ከቴክኖ ጋር እስካሁን ባለን 2 ሚሊዮን ዲቫይሶችን ወደ ገበያ ማቅረብ ችለናል። እሱም በዋናነት የ18 ቢሊዮን የሚጠጋ በብር ደረጃ ስናስበው ዲቫይስ ወደ ገበያ ማቅረብ ችለናል ማለት ነው። በሞዴል ካየናቸው 31 የተለያዩ ሞዴሎች አቅርበናል። ትልቁን ድርሻ የሚወስደውም ደግሞ ወደ 1 ሚሊዮን የተጠጋ ስማርትፎን ወደ ገበያ ማምጣት ችለናል ማለት ነው። በሂደት ደግሞ 150 ሺህ የሚጠጉ ዲቫይሶችን እናመጣለን። ዛሬ ላይ ደግሞ የሚተዋወቀው ካሞን 20 ማለት ነው። በሁለት ሞዴሎች አይነት ይዘን እየመጣን ነው ማለት ነው። አመሰግናለሁ። ዛሬ ቴክኖ ሞባይል ከኢትዮ ቴሌኮም ጋር በመሆን ሁለት ፕሮዳክቶችን ላውንች እያደረገ ይገኛል። አንደኛው ካሞን 20 ፕሮ 5G ሲሆን ሁለተኛው ደግሞ ካሞን 20 ፕሪሚየም 5G የሆነ ፕሮዳክት ነው። በተለያየ ማቴሪያሎች ሲሰራ ሲሆን ይህ ፕሮዳክት ስታይሊሽ የሆነና ፕሪሚየም ዲዛይን ይዞ የመጣ ሲሆን ዱሬብል የሆነና ዱሬብል ሆኖ የሚቀጥል ሲሆን ሳፋየር ሌቭል ጥንካሬ ባለው ማቴሪያል ናኖ ክሪስታላይን ሴራሚክ በሚባል ማቴሪያል የተሰራ ሲሆን ከጀርባው እንደምታዩት ሻይን እንዲያደርግ ለ56 ሰዓታት ያህል በዳይመንድ ፖሊሽ የተደረገ ሲሆን scratch resistance ነው የተለያዩ ፊቸሮችን ይዞ መጥቷል። It's an honor to be here today representing Tecno as gathered to celebrate the strategic partnership with the leading telecommunications provider in Ethiopia, Ethio Telecom, as well as the official launch of the Camon 20 Pro 5G and Camon 20 Premier 5G models. As many of you may know, the Tecno is the leading mobile device provider in emerging market and have been operating in Ethiopia for a decade now and has a deep understanding of the needs and aspirations of the customers. We are therefore thrilled to be partnering with Ethio Telecom to combine expertise and resources towards increasing smartphone penetration and thereby improve 5G usage in Ethiopia. ከቴክኖ ጋር የተፈራረምነው የቴክኖን ዕቃ መሸጥ ብቻ ሳይሆን ኢትዮጵያ ውስጥ በጋራ የቴክኖን ዕቃ አብረን ማምረት የምንችልበትና ያንንም ደግሞ ወደ ገበያው አብረን ማውጣት የምንችልበትን ኦፖርቹኒቲ ክሬት የሚያደርግ ነው። በዚህ ስትራቴጂክ ፓርትነርሺፕ በጣም ብዙ ደንበኞቻችንን ማገልገል ምንችል አፎርደብል የሆኑ ወይም በተመጣጣኝ ዋጋ እና ጥሩ ኳሊቲ ያላቸውን ቀፎዎች ወደ ገበያ ማምጣት እንችላለን ብለን እናስባለን። ይሄን ስትራቴጂያችንን አጠናክረን የምንቀጥልበትና ወደፊትም የደንበኞቻችንን ፍላጎት ከማሟላት አንፃር በቂ የሆነ የቀፎ አቅርቦት የስማርትፎን አቅርቦት ለማቅረብ በጋላ ምንሰራ መሆኑን ላረጋግጥላችሁ ወዳለሁ። አመሰግናለሁ።